በዛሬው ዕለት ሶስተኛውን ዩኒት እንጀምራለን። ዩኒት 3 ሜካኒክስ አንደር ሜካኒክስ ካይነማቲክስ እናያለን። ሶ ሜካኒክስ ምንድን ነው? ካይነማቲክስ ምን ማለት ነው? በካይነማቲክስ ውስጥ ያሉት ፊዚካል ኳንቲቲዎች ዲስፕሌስመንት፣ ዲስታንስ፣ ስፒድ፣ ቬሎሲቲ ኤንድ አክሰለሬሽን እንዴት ዲፋይን ይደረጋሉ? አቨሬጅ ቬሎሲቲ ማለት ምን ማለት ነው? አቨሬጅ አክሰለሬሽን ኤንድ ኢንስታንታኒስ አክሰለሬሽን ልዩነታቸውና ተመሳሳይነታቸው ምንድን ነው? እንደዚሁ ዋት ኢዝ ዘ ዲፍረንስ ቢትዊን ዲስታንስ ኤንድ ዲስፕሌስመንት። በተጨማሪ ዩኒፎርም አክሰለሬትድ ሞሽን ማለት ምን ማለት ነው? እነዚህን ሐሳቦች እንመለከታለን። motion in one and two dimensions የሚለውን እንመለከታለን። under this define በማድረግ የምንጀምረው ሐሳብ mechanics ምንድነው? what is mechanics? mechanics is one of the branches of physics. mechanics ማለት የphysics branch ነው። የphysics ዋናው አካል ነው። የሚያጠናው ስለ አካላት እንቅስቃሴና አካላት ከእንቅስቃሴ ውጪ ወይም በእርፍታ ላይ ሆነው at rest or in motion በሚሆነበት ጊዜ መሰረታዊ መነሻው ለእንቅስቃሴያቸውና at rest ለሆኑበት መሰረታዊ ምክንያት ምን እንደሆነ በዝርዝር የምንመለከትበት የትምህርት ክፍል ነው። ካይነማቲክስ በዚህ ስር በዋናነት motion in one and two dimension ብለን ስናወራ ስለ ካይነማቲክስ የግድ ማውራት አለብን። it is a study of motions related to displacement, velocity, acceleration and time of a moving object without considering የሚለው ሐሳብ ኢምፖርታንት ነው። the force that causes the motion በቀላል አገላለጽ ካይነማቲክስ ማለት ስለ እንቅስቃሴ የሚያጠና የሜካኒክስ አካል ነው። ነገር ግን አካሉ የተንቀሳቀሰበትን ምክንያት ማጥናት አይጠበቅበትም። አካሉ የተንቀሳቀሰበት ለምሳሌ አንድ አካል ሲንቀሳቀስ የተጓዘው ዲስታንስ ይኖረዋል፣ የተጓዘበት ፍጥነት ይኖረዋል፣ የተጓዘበት አክሰለሬሽን ወይም በአማርኛ ሽምጠጣ ሊኖረው ይችላል። ነገር ግን አካሉ እንዲንቀሳቀስ ስላደረገው ፎርስ ግን ኃይል ግን አይመለከተውም። ስለዚህ እንቅስቃሴውን ስላስነሳው ኃይል ወይም ፎርስ ኮንሰርንድ አይደለም፣ አይመለከተውም። ስለዚህ ካይነማቲክስ ኢዝ ዘ ስተዲ ኦፍ ሞሽን without the cause of the motion. the cause of motion ደግሞ ፎርስ መሆኑ ይታወቃል። ስለዚህ ከፎርስ ውጪ አካላት የሚንቀሳቀሱበትን ሁኔታ የምናጠናበት ነው። በዚህ ጊዜ ዲስፕሌስመንት ይኖራቸዋል፣ ቬሎሲቲ ይኖራቸዋል፣ አክሰለሬሽን ይኖራቸዋል። ከጊዜ ጋር የምናይበት የትምህርት ክፍል ነው፣ ካይነማቲክስ ይባላል። ስለዚህ እንቅስቃሴ ማለት አንጻራዊ የቦታ ለውጥ ማለት ነው። is the change in position of an object with respect to time በሆነ ጊዜ ውስጥ አንጻራዊ የሆነ የቦታ ለውጥ ሲደረግ እንቅስቃሴ ይባላል። ሞሽን ኦፍ ፓርቲክል አሎንግ ስትሬት ላይን በዚህ ምክንያት ዋን ዳይሜንሽን ስላል ይሄ ሬክቲሊኒየር ሞሽን ወይም ዋን ዳይሜንሽናል ሞሽን ይባላል። ቀጥ መስመራዊ እንቅስቃሴ ወይም በአንድ መስመር ያለ እንቅስቃሴ ዋን ዳይሜንሽናል ሞሽን ይባላል። ስለ ቱ ዳይሜንሽናል ኬስ በሚቀጥሉት የትምህርት ክፍሎች እንመለከታለን። ሶ ሞሽን ኢን ዋን ዳይሜንሽን ሴድ ቱ ቢ ጀስት ሬክቲሊኒየር ሞሽን ይባላል። ቀጥ መስመራዊ እንቅስቃሴ ማለት ነው እና አሎንግ ስትሬት ላይን ሲ ቀጥ ባለ መስመር ላይ በአንድ መስመር ላይ ለማለት ነው። ይሄ እንቅስቃሴ ሬክቲሊኒየር ሞሽን በማለት ይታወቃል። ዘ ቶታል ሌንግዝ ኦፍ ዘ ፓስ ኢዝ ዘ ዲስታንስ። አሁን ዲስታንስ ማለት ምን ማለት ነው? ዲስታንስ ማለት አንድ አካል ከነበረበት ቦታ ተነስቶ በብዙ አይነት መንገድ መሄድ ይችላል። ይሄ ዲስታንስ ነው። ፍሮም ኤ ቱ ቢ ኢዝ ኤ ዲስታንስ። ይሄ ዲስታንስ ነው። ከኤ ተነስቶ ቢ በዚህ መንገድ ሊሄድ ይችላል። ስለዚህ የአንድ ርቀት ርዝማኔ ማለት ነው ዲስታንስ። ዲስታንስ ወይም ኤስ ብለን እንላለን። ትራቭልድ ባይ ዘ ፓርቲክል ኤንድ ዘ ሾርተስት ዲስታንስ ቢትዊን ዘ ኢኒሻል ኤንድ ፋይናል። አሁን ሁለት ፖይንቶችን ኮንሲደር እናደርጋለን። ኢኒሻል ኤንድ ፋይናል ፖይንት። ለምሳሌ ይሄም ፖይንት ፖይንት ኤ ብዬ ኢኒሻል ፖይንት ነው ብዬ ብል ኢኒሻል ፖይንት ቢሆን በዚህ መንገድ
እዚህ ጋር መድረስ ይቻላል። ኤ ፖይንት ቢ ኢስ ፋይናል ፖይንት ፋይናል። ከኤ እስከ ቢ ለመሄድ አንደኛው ፓዝ ሉክ፣ ይሄ ፓዝ አለ። ይሄ ዲስታንስ ይባላል ኤስ ዩሲ። ይህን ያክል ዲስታንስ ሄዷል። እንደዚሁ በሌላ መንገድ መጓዝ እንችላለን። እንደዚህ ዞረን በዚህ በኩል መሄድ እንችላለን። ይሄ ዲስታንስ ሁለተኛው ዲስታንስ ነው። ስለዚህ በሁለቱም መንገድ ስንመለከት የሄደው ርቀት ልዩነት ሊኖረው ይችላል። ነገር ግን መጀመሪያውና መጨረሻው እንደምንመለከተው አንድ አይነት ነው። ከተመሳሳይ ቦታ ተነስቶ በተለያየ መንገድ ቢ ላይ መድረስ ይቻላል። ዲስፕሌስመንት ሲባል ግን ይህንን መጀመሪያ የተጓዝነውን ርቀት መከተል አይጠበቅበትም። ኮንሰርን የሚያደርገው የመጀመሪያውና የመጨረሻው ነጥብ ላይ ብቻ ነው። ስለዚህ ቀጥ ያለ መስመር ከኤ እስከ ቢ ያለውን ብቻ ስንወስድ ይሄ ዲስፕሌስመንት ይባላል። ስለዚህ ዲስፕሌስ ማለት ምንድን ነው? ዘ ሾርተስ ዲስታንስ ፍሮም ኢኒሻል ፖይንት አቱ አፕ ቱ ፋይናል ፖይንት፣ ከመጀመሪያው ከመነሻው ነጥብ እስከ መጨረሻው ነጥብ ያለው ርቀት ዲስፕሌስመንት ይባላል። ምንድን ነው ይህ ማለት? ዲስፕሌስመንት ማለት ዳይሬክሽን እና ማግኒቱድ ስላለው ይህ ማለት ዲስታንስ ሲደመር ዳይሬክሽን በመሆኑ ምክንያት የግድ ዲስታንስ ዋና ዲስታንሱ መከተል የለበትም። ሶ ከኤ በየትኛው አቅጣጫ ከኤ እስከ ቢ ያለው ቀጥ ያለው መስመር ዲስፕሌስመንት ይባላል። ነገር ግን በዲስታንስ ዋን እና በዲስታንስ ቱ ያለውን ግዘቱ ፓዝ የምንመለከተው ዲስታንስ ይባላል። ምክንያቱም ዲስታንስ ብለን ስናወራ ዳይሬክሽን ስለሌለው ማግኒቱድ ላይ ብቻ መሰረት ስለሚያደርግ የሄደበትን መንገድ ብቻ ተከትሎ የተጓዘውን ርቀት 10 ሜትር ቢሆን 10 ሜትር ነው፣ 10 ኪሎ ሜትር ቢሆን 10 ኪሎ ሜትር ነው። እንደዛ ልንል እንችላለን። ስለዚህ ዲስታንስ ኢዝ ስካላር ፊዚካል ኳንቲቲ፣ ማግኒቱድ ላይ ብቻ መሰረት ያደርጋል። ዲስፕሌስመንት እዚህ ጋር እንደምንመለከተው ቬክተር ኳንቲቲ ነው። ዲስታንስ አለው ሲደመር ዳይሬክሽን አለው። ሶ የሁለቱ ልዩነት ይሄ ነው። ዲስፕሌስመንት ቬክተር ኳንቲቲ ነው። ዲስታንስ ደግሞ ስኬለር ፊዚካል ኳንቲቲ ነው። ሶ እዚህ ጋር እንደምንመለከተው ዲስታንስ ኢዝ ሲምቦል ሪፕሬዘንትድ ባይ ሲምቦል ኤስ፣ ይሄኛው ግን ዲስታንስ ስፒድ ነው። ዲስታንስ ዊዝ አን አሮ ሲቀመጥ ይሄ ዲስፕሌስመንት ይባላል። ስለዚህ የመጀመሪያው መነሻ ፖይንት እስከሚቀጥለው ያለው ኤኒ ሾርተስት ፓስ ኢዝ ዲስፕሌስመንት ይባላል። ሶ ዘ ዲስታንስ ትራቨልድ ኢዝ ስኬላር ኳንቲቲ፣ ዲስፕሌስመንት ኢዝ ቬክተር ፊዚካል ኳንቲቲ። ይሄን ከዚህ በፊትም ስላየነው የሚቸገር ሀሳብ አይደለም። ዲስታንስ ስኬላር ፊዚካል ኳንቲቲ ነው፣ ዲስፕሌስመንት ደግሞ ቬክተር ፊዚካል ኳንቲቲ ነው። በቀላሉ መረዳት መቻል አለብን። ከዚህ ቀጥሎ ዋት ኢዝ ዘ ዲፈረንስ ቢትዊን ስፒድ ኤንድ ቬሎሲቲ፣ ቅድም በስፒድ እና በቬሎሲቲ መካከል ያለው ልዩነት ምንድን ነው ብለን ለማውራት ሞክረናል። አሁን ይህን በዝርዝር እንመለከታለን። ስፒድ ማለት ዘ ሬት ኦፍ ቼንጅ ኦፍ ዲስታንስ ማለት ነው። ኦር ኢዝ ዘ ዲስታንስ ትራቭልድ ኢን ዩኒት ታይም ማለት ነው። ዲስታንስ ትራቭልድ ኢን ዩኒት ታይም። ስለዚህ ስፒድ ማለት ማቴማቲካሊ ስፒድ ማለት ዲስታንስ ሲካፈል ለጊዜ ማለት ነው። ኢን ሾርት ሶ ኢት ኢዝ ኢን ሜትር ፐር ሰከንድ፣ ዩኒቱ ሜትር ፐር ሰከንድ ነው። ስካላር ነው። አት ሴም ታይም ኢት ኢዝ ስካላር ዩ ሲ፣ ስካላር ፊዚካል ኳንቲቲ ነው። ስለዚህ ስፒድ ማለት ቀላል ምሳሌ ኤ ቦል ኢዝ ሙቪንግ ዊዝ ፎር ሜትር ፐር ሰከንድ ብለን ብንናገር ወይም ብንጽፍ ይህ ሀሳብ አራት ሜትር ፐር ሰከንድ ብቻ ነው የሚነግረን። አራት ሜትር ፐር ሰከንድ ደግሞ ኳሷ የሄደችበትን ፍጥነት ነው የሚነግረን። ይሄ በአማርኛ ቶሎታ ይባላል። ስፒድ አራት ሜትር ፐር ሰከንድ ኦንሊ ማግኒቱድ ነው የሚያወራው። ማግኒቱድ መጠኑ ምን ያክል ነው፣ ወዴት እንደሄደች የሚናገረው ነገር የለም። በዚህ ምክንያት ስኬለር ፊዚካል ኳንቲቲ መሆኑን ስፒድ ይነግረናል። እና አንድ አካል በሆነ ቶሎታ ወይም በሆነ ስፒድ ከነበረችበት ቦታ ተነስታ ሙቭ ብታደርግ ብትንቀሳቀስ የሚኖራት ማግኒቱድ ኢን ሜትር ፐር ሰከንድ ስፒድ ይባላል። ቬሎሲቲ ከዚህ ይለያል በተወሰነ መጠን። ኢዝ ዲፋይንድ አዝ ዘ ሬት ኦፍ ቼንጅ ኦፍ ዲስፕሌስመንት ኦፍ ዘ ፓርቲክል ኦር ዘ ቦዲ ኦር አን ኦብጀክት ማለት እንችላለን። እና የአንድ አካል ለምሳሌ ቬሎሲቲ ዴፊኒሽኑ ቬሎሲቲ ቬክተር ስለሆነ ዲስፕሌስመንት ኦቨር ታይም ይሆናል። ዩ ሲ ዘ ዲፈረንስ። ዩኒቱ ተመሳሳይ ነው። ከላይ እንደምትመለከቱት ሜትር ፐር ሰከንድ ሜትር ፐር ሰከንድ ነው። ነገር ግን ቬሎሲቲ ዘ ቬክተር፣ ዲስፕሌስመንት ኦቨር ታይም ዲስታንስ ኦቨር ታይም። ቅድም የዲስታንስ እና የዲስፕሌስመንት ልዩነት አይተናል። ስለዚህ ቬክተር ስለሆነ ቬክተር ለስኬለር ሲካፈል የሚሰጠን ቬክተር ነው። ስለዚህ ኢን ሜትር ፐር ሰከንድ። አሁን ከላይ የወሰዱን ምሳሌ እንደገና መጻፍ እንችላለን። ኤ ቦል ኢዝ ሙቪንግ ዊዝ
4 متر per second استيل تمساساي نو اندو متملكتوت 4 متر per second due east بيقالكو east بيقالكو اقطاعا جمركوبات الاغنيو لاي متام بيتشا يورال نغير غني زي ሁለት ነገር ይወራል አንደኛ direction አለው ሁለተኛ መጠን አለው ስለዚህ velocity ማለት vector quantity በመሆኑ speed plus direction ይሆናል ማለት ነው እና ልዩነታቸው velocity vector physical quantity ነው speed ደግሞ scalar physical quantity ነው ሌላው ለሁለቱም የሚሰራው ዩኒታቸው ሜትር per second ተመሳሳይ ነው dimensional formulaቸው dimensional formula ለሁለቱም የሚሰራው dimensional formula ለ speedም ለvelocityም ተመሳሳይ ነው ያ ማለት ነው speed and velocity in terms of dimension length over t ማለት እንችላለን ምን ማለት ነው distance over time ማለት ነው speed displacement over time ማለት ነው ይሄ ማለት ባጭሩ l t inverse ብለን እናስቀምጣለን እዚህ ከላይ የጻፍኩት ሐሳብ እሱ ነው l t inverse is the dimension formula dimensional formula for speed or velocity መሆን ይችላል ከዛ ቀጥሎ uniform velocity የሚል እንመለከታለን a particle said to be moving with uniform velocity if it moves along a fixed direction and covers equal displacement in equal interval of time when the particle moves with uniform velocity a displacement time graph is a straight line አሁን ይሄንን እንዳለ ለመረዳት ያስቸግር ይችላል ነገር ግን በመሳሌ እንመለከታለን ለምሳሌ አንድ ቴብል እንወስድ uniform velocityን በቀላሉ ምንረዳበት መንገድ ነው እዚህ ጋር የሆነ ቴብል እንሰራለን uniform ማለት ተመሳሳይ እንቅስቃሴ ማለት ነው ለምሳሌ ይሄ displacement ነው ይሄኛው time ነው ከዜሮ ይጀምራል 2 4 6 8 10 እዚህ ጋር እንደምንመለከተው ታይሙም ከዜሮ ይጀምራል 0 1 2 3 4 5 ሉክ ከላይ የተሰጠውን ሐሳብ በቀላሉ ለመረዳት የሚያስችለን ይሄ ምሳሌ ነው ጥሩ ምሳሌ ቀላል ምሳሌ ሉክ ዲስፕሌስመንቱ 0 ነበረ የተጓዘ 2 ሜትር ነው ከሁለት ተነስተው እንደገና 4 ነው ከ4 6 ነው ከ6 8 ሜትር ነው ከ8 10 ሜትር ተጓዟል የጊዜው ልዩነት እንመለከት 0 ነበረ በአንድ እየጨመረ ነው ዩኒፎርም ነው ዩኒፎርም ማለት ተመሳሳይ ጭማሪ በዲስፕሌስመንቱና በታይሙ ያደረገ ጭማሪ ነው እስቲ እዚህ ጋር ቬሎሲቲውን እንመልከት የእያንዳንዱ ቬሎሲቲ በእያንዳንዱ አቅጣጫ ያለውን ቬሎሲቲ በቀላሉ ማየት እንችላለን ቀድም ቬሎሲቲ ማለት displacement over time ስለሆነ እዚህ ጋር ስመተን ምናየው ነገር 0 over 0 ሲሆን 1 ፋይን ነው 2 ሲካፈል ለ1 እዚህ ጋር 2 ነው 4 ሲካፈል ለ2 እንደዚህ 2 ነው 6 ሲካፈል ለ3 2 ነው 8 ሲካፈል ለ4 2 ነው በእያንዳንዱ corresponding value of time displacementu ያለበትን ለታይ ጊዜው ስናካፍል velocity ይሰጠናል ለምሳሌ 0 ስናካፍል 0 ስለማይቻል አንድ ፋይን ነው 2 ለ1 ስታካፍል 2 4 ሲካፈል ለ2 2 ነው 6 ሲካፈል ለ3 2 ነው 8 ሲካፈል ለ4 2 ነው 10 ሲካፈል ለ5 2 ነው ሉክ ይሄ ከሆነ አሁን displacement time graph-ን እንመልከት ከላይ የተሰጠውን ሐሳብ በቀላሉ መረዳት እንችላለን ይሄ graph displacement time graph ነው አሁን 0 origin ማለት ነው 00 ማለት ይሄ ነው እዚህ ጋር 1 አለኝ 2 አለ 3 አለ 4 ማለት እንችላለን እዚህ ጋር ደግሞ 2 አለ 4 አለኝ 6 አለ 8 አለ በ0 ጊዜ 0 ነው በ2 ጊዜ 1 ነው ግራፋችን ቀጥ ያለ ግራፍ ይሆናል እንደዚህ ቀጥ ያለ ግራፍ ይሆናል ሉክ ዩኒፎርም ሞሽን ከሆነ ከላይ የሰጠነው ምሳሌ በተገለጸው ሐሳብ ውስጥ ያለውን ወደ ስዕላዊ መግለጫ ስናመጣው ይሄንን የሚመስለው ቀጥ ያለ መስመር ይሰጠናል because 0 0 ነበር በእያንዳንዱ የጊዜ ጭማሪ ተመሳሳይ የሆነ የዲስፕሌስመንት ጭማሪ አለ ስለዚህ ግራፉ ሳይወድ በግድ ቀጥ ያለ ግራፍ ይሆናል ቀጥ ያለ ግራፍ ይሄ ማለት ነው የዚህ ስሎፕ የእያንዳንዱ ስሎፕ ለምሳሌ የዚህን ስሎፕ ለመስራት ብንፈልግ የሆነ ፖይንት ላይ ወስደን ስሎፕ ዲፋይን የሚደረገው
دلتا اس اوفر دلتا تي بمهونو مكنيات ايه سلوب مالتنو سلازي سلوبو اندزي كالكوليتي درغال vertical increases over horizontal increase يمبلو يحساب ترغم يهنن ياسر الدنال سلازي بيان داندو ياسن الملكات سلوب من ناقينيو فلت يهنال بيان داندو يمن ناقينيو value سلوب نو سلازي the slope of a uniform motion and the graph of displacement versus t يمساتن velocity يهنال مالتنو look the slope of a uniformly moving body for the displacement and time velocity is the slope ስለዚህ slope ማለት ምን ማለት ነው delta s over delta t which is to እሱ ደግሞ ምን ማለት ነው velocity ማለት ነው ስለዚህ slopeውን ከዚህ ላይ calculate ማድረግ ማለት በቀጥታ velocity ማግኘት ማለት ነው እና slopeው የትኛው ቦታ ላይ ብንሰራው uniform motion ከሆነ በእያንዳንዱ ቦታ ላይ የምናገኘው slope አንድ አይነት ነው because መስመሩ ቀጥ ያለ መስመር በመሆኑ ምክንያት ይሄንን ውጤት ይሰጣናል ሁለተኛ velocity time graphን ደግሞ እንመርከት በዛ velocity time graph በቀላሉ አሁን ምሱንም መስራት እንችላለን look ይሄ velocity time graph ነው look origin 00 ነው እና እዚ ላይ እንደምንመለከተው በ00 ላይ ያው undefined ነው ነገር ግን ሁለት ሲሆን ለምሳሌ ይሄ ሁለት ነው ከዛ በኋላ አራት አለ እዚ እዚ ጋር አንድ አለ ሁለት አለ ሶስት አለ ይከተላል ሶ ግራፋችን ከላይ እንደምትመለከቱት ቀጥ ያለ ግራፍ ይሰጠናል look ይሄ መስመር ማለት look በuniform velocity ጊዜ የምናገኘው velocity time graphው parallel to the time you see the time t ለጊዜ ወይም ለታይም parallel የሆነ ነገር እናገኛለን የመስመር እናገኛለን tu የሆነ መስመር ይሄንን መስመር area bin west yezi area malet velocity sibaza t nu selezi ye malet degmo displacement malet nu selezi the area under uniform motion is simply a displacement yonal malet nu so by uniformly move miyadrega akal displacement mafelleg malet areaun mafelleg malet nu selezi yezin area በካልኩሌት በመናርግበት ጊዜ velocity time ነው አሁን ይሄ ምን ያሳየናል velocity ማለት displacement over time ስለሆነ ከዚህም ከሂሳቡም ስንረዳ displacement ማለት look velocity times time ይሆናል ማለት ነው so the area under velocity time graph is always displacement ይሰጣናል ማለት ነው በቀላሉ እንደዚህ understand ማድረግ እንችላለን okay አሁን ይሄ ዩኒፎርም ሞሽን ከሆነ ነው ዩኒፎርም ሞሽን ነገር ግን ነን ዩኒፎርም ወይም ደግሞ ቫሪያብል ቬሎሲቲ ቢኖረው እንዴት ይሆናል ነው የተለየ ነው ይሄ በዚህ ጊዜ ዘ ቬሎሲቲ ኢዝ ቫሪያብል ኦር ነን ዩኒፎርም ኢት ካቨርስ አን ኢኳል ዲስፕሌስመንትስ ኢን ኢኳል ኢንተርቫል ኦፍ ታይም ይሄም በቀላሉ አሁን በቴብል ብናሳየው ግልጽ ይሆናል አሁን ነን ዩኒፎርም ማለት ይሄ ቴብል አለ ይሄ ቬሎሲቲ ነው ዲስፕሌስመንት ነው ሶሪ እዚህ ጋር ታይም አለኝ ለምሳሌ 00 ነው ታይሙ 1 2 3 4 ብንል በአንድ ጊዜ ለሰይ 2 2 ላይ ደግሞ 6 ብል 3 ላይ ደግሞ 5 ብል look 4 ላይ ደግሞ 9 ብል አሁን ከላይ ያሉትን ተመልከቱ ዩኒፎርም አይደለም 0 2 6 5 9 አንዱ ጋር ይጨምራል አንዱ ጋር ይቀንሳል 0 1 2 3 4 ስለዚህ ቬሎሲቲውን ስንመለከት የተለየ ነው የሚሆነው እሺ ቬሎሲቲው በእያንዳንዱ ላይ የምናገኘው ቬሎሲቲ የተለየ ይሆናል ቬሎሲቲው እዚህ ላይ ለምሳሌ አንዲፋይን ነው እዚህ ጋር 2 ነው እዚህ ጋር 3 ነው እዚህ ጋር ደግሞ 2.5 ነው እዚህ ጋር ደግሞ 9 ለ4 ስናካፍል ኦልሞስት 2.75 አካባቢ ነው ይሄን ውጤት እናገኛለን ሉክ አሁን እዚህን ግራፍ ብንሰራ ግራፋችን የሚሆነው እንደዚህ አይነት ነው የሚሆነው እንደቀደሙ ዩኒፎርም አይሆንም ግራፉ አንዴ ከፍላል አንዴ ዝቅላል እንደዚህ አይነት ግራፍ ይሆናል ሉክ ይሄ ግራፍ የሚያሳየው ነን ዩኒፎርም ሆኖ ነው ከላይ ቁጥሩ ከቴብሉ ላይ እንደተመለከተው
ቁጥሮቹ የተለያዩ ናቸው እሺ ዩኒፎርም አይደሉም ጊዜው ዩኒፎርም ኦፍ ኮርስ 0 1 2 3 4 የጊዜ ጭማሪ እኛ ላንቀያይረው እንችላለን 0 1 2 ኮንስታንትሊ ነገር ግን ዲስፕሌስመንቱ በአንድ ጊዜ ይፈጥራል አንድ ጊዜ ቀስ ይላል አንድ ጊዜ ቶሎ ይሄዳል ዘ ግራፍ ኦፍ ዲስፕሌስመንት ታይም ግራፉ የምንመለከተው አይነት ግራፍ ይሰጠናል ስለዚህ ስሎፑን ስንመጣ አሁን የዚህ ስሎፕ የተለያየ ነው በእያንዳንዷ ዘ ዲስፕሌስመንት ግራፍ ኢዝ ኖት ኮንስታንት ኮንስታንት አይደለም እንደምናየው in a uniform velocity the slope of the curve varies with time slope ለምሳሌ እዚህ ጋር ብንመጣ ያው እዚህ ጋር ምናገኘው slope እና እዚህ ጋር ምናገኘው slope በተአምር አንድ አይደለም ያው delta s over delta t ነው እዚህ ጋርም delta s and delta t ነው slope እዚህ ጋር መተን እዚህ በእያንዳንዷ point ላይ along the curve የምናገኘው ውጤት የተለያየ ነው የሚሆነው ምክንያቱም ነን ዩኒፎርም ስለሆነ ነው ስለዚህ ዩኒፎርም የምንለው ላይ wherever በየትኛውም point ላይ የምናገኘው displacement ምንድነው slope አንድ አይነት ነው ነገር ግን እዚህኛው ነን ዩኒፎርም የሆነ እንቅስቃሴ ላይ ስንመጣ ግን ነን ዩኒፎርም ማለት በግልጽ ይሄንን መረዳት የሚያስቸግር አይመስለኝም ለመረዳት በደንብ መሞከር አለባችሁ እንደዚህ አይነት እንቅስቃሴ በሚሆንበት ጊዜ slope በእያንዳንዷ interval of time የምናገኘው slope ወይም ደግሞ velocity አንድ አይነት አይሆንም ነን ዩኒፎርም ስለሆነ ኦኬ የሚቀጥለው ሐሳብ አቨሬጅ ቬሎሲቲ ማለት ምን ማለት ነው አሁን ስለ ቬሎሲቲ ያወራን አቨሬጅ ማለት ምን ማለት ነው አቨሬጅ ማለት በአማርኛ አማካይ ማለት ነው ፎር ቱ ቬሎሲቲስ ቪ ፋይናል ኤንድ ቪ ኢኒሻል በሁለት መንገድ ማየት እንችላለን ዚ አቨሬጅ ቬሎሲቲ ማለት የሁለቱ ድምር ሲካፈል ቪ ፋይናል ሲደመር ቪኢንሻል ሲካፈል ሁለት ነው አንዱ አቨሬጅ የሚገልጽበት መንገድ ይሄ ነው በማንኛውም የሂሳብ ህግ የሶስት እና የአራት ነገሮች ከሁለት በላይ ለሆኑ ነገሮች ሁለት እና ከዛ በላይ ለሆኑ ኳንቲቲዎች አቨሬጅ ብለን ስንል ብዛት ያሉትን ቁጥሮች ደምረን ለብዛታቸው ማካፈል ነው ይሄ አንዱ አቨሬጅ መገለጫ ነው ነገር ግን አቨሬጅ ቬሎሲቲ ስንል በሌላ መንገድ የሚገለጽበት መንገድ ከትርጉሙ ስንነሳ አቨሬጅ ቬሎሲቲ ማለት አቨሬጅ ማለት the change in displacement over change in t ማለት ነው ይሄ ማለት ነው distance to or displacement to minus displacement 1 divided by t2 minus t1 ማለት ነው ስለዚህ average ማለት ቅድም በገለጽኩት መንገድ የሁለት velocities ድምር ሲካፈል ሁለት ማለት እንችላለን ወይም delta s over delta t ብለን s2 minus s1 t2 minus t1 ወይም s minus s0 divided by t minus t0 ማለት እንችላለን ስለዚህ average በዚህ መንገድ ይገለጻል average velocity ትርጉሙ ይሄ ነው ይሄንን መዘንጋት አያስፈልግም መሰረታዊ ሐሳብ ስለሆነ በሁለት መንገድ ይገለጻል so average velocity ብለን ስናወራ during the time interval of this ብለን ካስቀመጥን ሁለተኛ ላይ ያስቀመጥነው ሐሳብ በግልጽ ያሳየናል ማለት ነው ከዚህ ቀጥሎ instantaneous velocity ማለት ምን ማለት ነው ብዙ ጊዜ ወደ higher mathematics ወይ ደግሞ higher physics ስንደርስ አንዱ የሚነሳ ዋና ነጥብ ፊዚክሱ ከፍ ያለ በከፍ ባለ ደረጃ እየተማርን በሄደ ቁጥር ወደ instantaneous concept እንገባለን instantaneous ማለት በአማርኛ ከመቅስፈት ወዲያው በቶሎ በጣም በፍጥነት ማለት ነው ትርጉሙ so instantaneous በፊዚክስ እንዴት ዲፋይን ይደረጋል ነው አሁን ፊዚካል ተርሙን ማወቅ ይገባናል ከዚህ በመነሳት ስለዚህ it is a velocity at any given instant of time see instant የተለመደ ቃል ነው ከመቅስፈት ማለት ነው of time at a given point of its path ስለዚህ እንዴት ዲፋይን ይደረጋል instantaneous ማለት mathematically velocity instant instant ማለት the limit of limit of delta s over delta t ከመቅስፈት ከሆነ as delta t approaches to 0 ማለት ነው ይሄ በጣም ቆንጆ የinstantaneous velocity definition ነው limit of delta s ስለዚህ ገደብ አለው ማለት ነው as delta t approaches 0 ጊዜው 0 ነው ማለት አይደለም ወደ 0 የተጠጋ ጊዜ ውስጥ ድንገት ውልብ የሚል ያክል የምናየው ፍጥነት ድንገት ስለዚህ instantaneous ይባላል እሱ instantaneous so mathematically define የተደረገበት መንገድ
በእውነቱ በጣም ግልጽና ደስ የሚል ዴፊኒሽን ነው። ስለዚህ ሊሚት ኦፍ ዴልታ ኤስ ኦቨር ዴልታ ቲ አስ ዴልታ ቲ አፕሮችስ ቱ ዜሮ ኢንስታንታኔስ ቬሎሲቲ ይባላል። ኢንስታንት አት ኢንስታንት ኦፍ ታይም። በሃየር ፊዚክስ ከፍ እያልን ከሄድን ይህንኛውን ሀሳብ ዴሪቬቲቭ ኦፍ ዲስፕሌስመንት ኦቨር ዲቲ ብለን እናስቀምጣለን። ይሄ ወደፊት ከፍ ያለው ደረጃ ላይ ስትደርሱ የምትማሩት ነው። በመጽሐፋችሁ ላይ ይህ ሀሳብ ስላለን የጨመርኩት ዲኤስ ባይ ዲቲ። የዚህ ኮንሰፕት በጣም ሰብሰብ ባለ መንገድ ማቴማቲካሊ ለማስረዳት ሲፈለግ እዛ ስትደርሱ በግልጽ የምታውቁት ቢሆንም ዲኤስ ኦቨር ዲቲ በምታዩት ጊዜ መጽሐፋችሁ ላይ ስታዩ ግር እንዳይላችሁ ነው። ነገር ግን ቀጥተኛ ትርጉሙ ኢንስታንታኔስ ቬሎሲቲ ማለት ሊሚት ኦፍ ዴልታ ኤስ ኦቨር ዴልታ ቲ አስ ዴልታ ቲ አፕሮችስ ቱ ዜሮ የሚለውን ሀሳብ በጥንቃቄ በአእምሯችሁ ልትይዙ ይገባል። እና ዴልታ ቲ አፕሮች ዜሮ ማለት ጊዜው ዜሮ ነው ማለት አይደለም። ዜሮ ነው ማለት ሳይሆን በተለምዶ ውልብ አለ፣ በጣም ፈጠነ፣ ድንገት በአይናችን ያየነው ነገር ያየነው እስከማይመስለን ድረስ ያለ ፍጥነት ላለው ነገር የምንሰጠው ነው። እና ኢንስታንታኒስ ይባላል። አት ኢንስታንት ኦፍ ታይም ኢንስታንታኒስ የሚባለው ብዙ ጊዜ ፊዚክሱ ኮንሰፕቱ መሰረታዊ ዲፊኒሽንን ማወቅ የማንችልበት ምክንያት ወደ ራሳችን ቋንቋ አምጥተን ትርጉምን መረዳት ባለመቻላችን ምክንያት ነው። እሱ ስናውቀው በጣም ቀላል ይሆናል። ሶ ኢንስታንታኒስ ማለት እሱ ነው፣ እንዲረሳ አያስፈልግም። ኦኬ፣ እዚህ ላይ አንድ ልንይዘው የሚገባ ማስታወሻ አለ፣ ኖቲስ አለ፣ መሰረታዊ ነገር። ኢን ዩኒፎርም ቬሎሲቲ ዘ ኢንስታንታኒስ ቬሎሲቲ ኢዝ ኢኳል ቱ ዘ አቨሬጅ ቬሎሲቲ ኦፍ አን ኦብጀክት። አሁን ዩኒፎርም ከሆነ እንቅስቃሴው ሲ አሁን ይህን መገንዘብ በጣም ያስፈልጋል። እንቅስቃሴው ዩኒፎርም ከሆነ ዩኒፎርም ነው ማለት ግራፋችን የሚሆነው እንደዚህ አይነት ነው። ዩኒፎርም ከሆነ እንቅስቃሴያችን እንደዚህ አይነት ነው። ይሲ ይሄ ማለት ነው። ሶ ይሄ ዲስፕሌስመንት ቨርሰስ ቲ እንደዚህ ነው። ሉክ ይሄን ግራፍ ስንመለከተው ኢንስታንታኔስ ከመቅስፈት የምናየው ነገር ግን አቬሬጁ፣ ምክንያቱም የትኛውን ቦታ ላይ የምንሰራው ስሎፕ አንድ አይነት በመሆኑ የሚሰጠን ቬሎሲቲ ኤቭሪዌር አንድ አይነት ነው። አንድ አይነት የትም ቦታ ላይ አንድ አይነት ይሆናል። ዚስ ኢዝ ዴልታ ኤስ ኦቨር ዴልታ ቲ። እዚ ጋር መተን ዴልታ ኤስ ኦቨር ዴልታ ቲ። ስለዚህ ኢንስታንታኔስ ቬሎሲቲው በኢንፎርሞሽን ጊዜ ከአቨሬጅ ቬሎሲቲው ጋር ምንም ልዩነት የለውም። ይሄ መሰረታዊ ነገር ነው፣ መረሳት የሌለበት ሀሳብ ነው። ሶ ዩኒፎርም ቬሎሲቲ ዩኒፎርም ቬሎሲቲ ኢንስታንታኔስ ቬሎሲቲ እና አቨሬጅ ቬሎሲቲው ሁል ጊዜ አንድ አይነት መሆኑን እንዳትረሱ አሳስባለሁ። በጥንቃቄ መረዳት የሚገባን ሀሳብ ነው። ኢንስታንት ኦፍ ታይም ያለው ዩኒፎርም ከሆነ፣ ዩኒፎርም ካልሆነ ይለያያል ማለት ነው። በግልጽ ነን። ዩኒፎርም ሞሽን ላይ እንደዚህ አይነት ነገር አናይም። ኦኬ፣ ከዚህ ቀጥሎ አሁንም በካይነማቲክስ ውስጥ የምንመለከተው ዊዛውት ዘ ኮዝ ኦፍ ሞሽን እሱን ሳንመለከት አሁን አክሰለሬሽን ማለት ምን ማለት ነው ነው ስለ አክሰለሬሽን ደግሞ እናወራለን። አክሰለሬሽን በአማርኛ የተሰጠው አቻ ትርጉም ሽምጠጣ የሚለው ነው። ሽምጠጣ አክሰለሬሽን በእንግሊዝኛው ትርጉም በግልጽ የሚሆንልን ይመስለኛል። አማርኛው ትንሽ ያስቸግራል። አክሰለሬሽን ኢዝ ዘ ሬት ኦፍ ቼንጅ ኦፍ ቬሎሲቲ ማለት ነው። ምን ማለት ነው? አክሰለሬሽን ማለት ሬት ኦፍ ቼንጅ ኦፍ ቬሎሲቲ ማለት ዲፋይን ሲደረግ ወደ ማቴማቲክስ ስንቀይረው እንደዚህ ማለት ነው። በጣም በቀላል አክሰለሬሽን ኢዝ ሬት ኦፍ ቼንጅ ኦፍ ቬሎሲቲ። አክሰለሬሽን ኢዝ ቬክተር ኳንቲቲ፣ ቬክተር ነው። ኢትስ ኢን ሜትር ፐር ሰከንድ ስኩዌር አንድ ኢትስ ቬክተር። ከዚህ በፊትም ይሄ ቬክተር መሆኑን አይተናል። ቬክተር ነው እና ኢትስ ዩኒት ኢዝ ጀስት ሜትር ፐር ሰከንድ ስኩዌር። እዚህ ጋር እንደምንመለከተው ሜትር ፐር ሰከንድ ስኩዌር ነው። ኤንድ ኢትስ ዳይሜንሽናል ፎርሙላ። ዳይሜንሽናል ፎርሙላው ደግሞ ምንድን ነው? አክሰለሬሽን ማለት ቪ ኦቨር ዴልታ ቲ፣ ዛት ሚንስ ዴልታ ቪ ኦቨር ዴልታ ቲ በመሆኑ ምክንያት ይሄን እንደዚህ ማለት እንችላለን። ይሄ ማለት ዳይሜንሽናል ፎርሙላው ኤል ኦቨር ቲ ስኩዌርድ አክሰለሬሽን ዴልታ ቪ ኦቨር ዴልታ ቲ ስለሆነ ማለት ነው። እና ይሄ ማለት ነው ሜትር ሲሲንቨርስ ሜትር ፐር ሰከንድ ስኩዌር ማለት ነው። ይሄ ማለት ምንድን ነው? ዲስታንስ ኦቨር ቲ ስኩዌር ማለት ነው በአጭሩ። ይህንን ይሰጠናል እና ዳይሜንሽናል ፎርሙላውን እንዳትረሱ፣ ከዚህ ካልኩሌት የተደረገ ነው። በጣም በግልጽ እንደምታዩት ቅድም ዳይሜንሽናል ፎርሙላ ፎር ቬሎሲቲ ኤል
اوفر تي وهم ديستانس اوفر تي بلنال ازي قاعد مو دلتا بي اوفر دلتا تي ال تي ال اوفر تي سكوير وهم دمو ال تي ريستو نيجاتيف 2 ዳይመንሽናል ፎርሙላው ኢስ ቬሪ ክሊየር እና አንዳንድ ጊዜ እነዚህ አይነት ሐሳቦች በጥያቄ ሲመጡ መቸገር የለብንም ይሄንን እንዴት መጣ ብለን ግር እንዳይለን አክሰለሬሽን ማለት ቬሎሲቲ ኦቨር ታይም ነው ይሄ ማለት ደግሞ ዲስታንስ ኦቨር ቲ ማለት ነው ይሄ ማለት ዲስታንስ ኦቨር ቲ ስኩዌር ማለት ነው ዲስታንስን ደግሞ ሌንግዝ ብለን ብንወክለው ኦቨር ቲ ስኩዌር ማለት ነው ስለዚህ ይሄ ማለት ኤል ቲ ኢንቨርስ ኦፍ ዲስከ ማለት እንችላለን እና እንደዚህ መሆን ይችላል በጣም በቀላሉ ከላይ የተጻፈው ነገር ግር እንዳይላችሁ ከታች ያለውን የአክሰለሬሽን ኮንሰፕት ወደ ማቴማቲክስ ቀይሩት ኤል ቲ ኢንቨርስ ስኩዌር ይሰጠናል እሺ ዩኒፎርም አክሰለሬሽን ማለት ምን ማለት ነው ዩኒፎርም አክሰለሬሽን ማለት ቅድም እንደተነጋገርነው a particle said to be uniform motion when it moves with constant velocity በኮንስታንት ቬሎሲቲ ሄደ ነው ምን ማለት ነው አንድ አካል በኮንስታንት ቬሎሲቲ ሄደ ማለት ዩኒፎርም ሞሽን ኢት ሙስ ዊዝ ኮንስታንት ቬሎሲቲ ነው ብለን ካል ኮንስታንት ቬሎሲቲ ነው ማለት ዜሮ አክሰለሬሽን አለው ማለት ነው ለምን ቢባል አክሰለሬሽን ማለት ቼንጅ ኢን ቬሎሲቲ ኦቨር ቼንጅ ኢን ታይም አይደለም ይሄንን ሐሳብ ነው ያለው ሉክ አክሰለሬሽን ማለት ዴልታ ቪ ኦቨር ዴልታ ቲ ነው አሁን ሞሽኑ ዩኒፎርም ከሆነ ፋይናል ቬሎሲቲ እና ኢኒሻል ቬሎሲቲ ተመሳሳይ ነው ምን ማለት ነው v final minus v initial over t minus t not ማለታችን ነው ሁለቱ እኩል ከሆኑ 0 over t minus t not ነው 0 ይሰጣል ይሄን በመሳሌ እናስረዳ በጣም ቀላል በሆነ ምሳሌ look ለምሳሌ velocity and time look ለምሳሌ 0 2 4 6 8 10 ለvelocity ይሰጥ 0 1 2 3 4 5 ብለን ብንሰጥ ሉክ አክሰለሬሽን ደግሞ እዚህ ጋር ካልኩሌት ማድረግ እንችላለን በ0 ጊዜ ስቲል 0 ዲቫይድ ባይ 0 1 ነው 2 በእያንዳንዱ 2 2 ይሆናል ዩ ሲ 2 2 ነው ሉክ አክሰለሬሽን ማለት ዴልታ ቪ ኦቨር ዴልታ ቲ በመሆኑ ምክንያት ሉክ እዚህን በጣም በቀላሉ ማየት እንችላለን ዴልታ ቪ ኦቨር ዴልታ ቲ ምን ብለናል ከላይ a particle said to be uniform motion when it moves with constant velocity that is zero acceleration ብለናል የዚህን ግራፍ ስንመለከት velocity time ግራፉን በጣም በቀላሉ እዚህ ጋር መሳል እንችላለን ይሄ ቢሆን velocity time ይሄ ቢሆን look አሁን 0 ሲሆን 0 ነው origin መሆኑ ነው 0 0 ግራፋችን በቀጥታ እንደዚህ ይሆናል look ግራፋችን እንደዚህ ቀጣለ ይሆናል look velocityው እየጨመረ ሲሄድ ጊዜው እየጨመረ በመሄዱ ምክንያት acceleration uniform ነው እሺ እንደዚህ uniform ሊጨምሯል slope-ን ብንሰራ በእያንዳንዱ ላይ የምናገኘው slope delta v over delta t ነው እዚህ ጋር መተን delta v over delta t ነው everywhere ተመሳሳይ ነው ስለዚህ acceleration ማለት delta v over ዴልታ ቲ ሶ በእያንዳንዱ ላይ የምናገኘው ነገር ማቀናነስ ነው ስለዚህ እያቀናነስን ስናስቀምጥ ውጤታችን አክሰለሬሽናችን 2 ሜትር ፐር ሰከንድ ስኩዌር ነው ነገር ግን አክሰለሬሽን ታይም ግራፉ በተመሳሳይ ሁኔታ መሳል እንችላለን ሉክ ይሄ አክሰለሬሽን ታይም ግራፍ ነው ሉክ በእያንዳንዱ ላይ 2 ነው የምናገኘው ስለዚህ ለታይም ፓራሬ የሆነ መስመር እናገኛለን ስለዚህ እዚ ጋር ስሎፑ ዘ ስሎፕ ኢዝ ሲምፕሊ ስሎፕ ማለት አክሰለሬሽን ማለት ይሆናል ኢዝ ዘ ሴም አስ ቱ ዘ አክሰለሬሽን ነገር ግን እዚኛው ጋር ስንመጣ ዘ ኤሪያ ኢንክሎዝድ አንደር ኤቲ ግራፍ እዚ ጋር መተን እንደምንመለከተው ኤቲ ግራፍ ላይ የምናገኘው ኤሪያ ይሄ ኤሪያ ማለት ቬሎሲቲ no acceleration times time is the area is the same as to velocity v ይሆናል ስለዚህ uniform accelerated motion ማለታችን a particle said to be uniform motion when it moves with constant velocity ማለታችን በconstant velocity በሚሄድበት ጊዜ የምናገኘው value ይሆናል ማለት ነው if the velocity decreases with time the acceleration is negative ሌላው ነገር እዚህ ጋር መረዳት ያለብን ነገር
if the velocity decreases እዚህ ጋር የሰጠሁት ግራፍ ለምሳሌ ሪቨርስ ባረገው ከትልቅ ወደ ትንሽ እየቀነሰ ቢሄድ ጊዜ ደግሞ ከትልቅ ወደ ትንሽ መሄድ አይችልም ጊዜ ሁሉ ጊዜ የሚጨምር ኳንቲቲ ነው ይሄን በመናርግበት ጊዜ ግራፋችን የተለየ ይሆናል የዚህ ሪቨርስ ይሆናል ይሄኛው ግራፍ እንደዚህ ዩኒፎርምሊ የጨመረው ግራፍ በዛ ጊዜ ምን ይሆናል አቅጣጫውን ይቀይራል you see እንደዚህ መሆኑ ይቀርና ግራፋችን ምን ይሆናል እንደዚህ ዳውን ይሆናል ወደ ታች ያሳየናል so velocity graph decreasing graph ይሆናል ስለዚህ ምን እናገኛለን ኔጌቲቭ አክሰለሬሽን እናገኛለን ለምን እንደሆነ ኔጌቲቭ አክሰለሬሽን ምን ሆኖ ፋይናሉ ከኢኒሻሉ ስለሚያንስ ፋይናሉ ከኢኒሻሉ ስለሚያንስ አክሰለሬሽን ደግሞ ቼንጅ ኢን ቬሎሲቲ ኦቨር ታይም በመሆኑ ምክንያት ቢፋይናል ማይነስ ቢኒሻል ኔጌቲቭ ይሆናል ያን ቁጥር ለጊዜ ስናካፍል ኔጌቲቭ ስለዚህ ይሄ ምን ይባላል ሪታርዴሽን ወይም ዲስሰለሬሽን ብለን እንጠራዋለን ይሄ ይሆናል ማለት ነውና የዩኒፎርም አክሰለሬትድ ሞሽን ሐሳብ ይሄ ነው እዚህ ጋር አንድ በረሳት የሌለበት ነገር ኢንስታንታኔስ አክሰለሬሽን ማለት ምን ማለት ነው ቅድም ስለ ኢንስታንታኔስ ቬሎሲቲ ስናወራ ነበር በተመሳሳይ ሁኔታ አትኒስታንት አክሰለሬሽን አትኒስታንት ኦፍ ታይም ማለት ነው ስለዚህ አክሰለሬሽን ኢንስታንት ማለት ከመቅስፈት የሆነውን አክሰለሬሽን ለመስራት ስንፈልግ የምንጠቀምበት ሂሳብ አንድ አይነት መሆኑን ለማስገንዘብ ነው ሊሚት ኦፍ ዴልታ ቪ ኦቨር ዴልታ ቲ አስ ዴልታ ቲ አፕሮችስ ቱ 0 ማለት ነው ይሄን በአጭር ቋንቋ ወይም በሂሳብ ሂሳባዊ መግለጫ ዴ ኦፍ ቪ ባይ ዲቲ ብለን አር ማቴማቲክስ ላይ ያለ ነገር ግን መጻፋችሁ ላይ ተጽፎ ስለተገኘ ስላገኘሁት ነው እንደዚህ ብለን ማስቀመጥ እንችላለን የዚህን ሐሳብ ከ12ኛ ክፍል በኋላ የምትረዱት ነው የሚሆነው እና አክሰለሬሽን ኢንስታንታኔስ ማለት በተመሳሳይ ሁኔታ ልክ ለኢንስታንታኔስ ቬሎሲቲ የሰራነውን ማቴማቲክስ የምንጠቀመው ሊሚት ኦፍ ዴልታ ቪ አስ ዴልታ ቲ አፕሮችስ ቱ ኦቨር ዴልታ ቲ ማለት ነውና ይሄን ሐሳብ እንድትረዱት ለማለት ነው ተማሪዎች በዛሬው ዕለት ሶስተኛውን ቻፕተር ሜካኒክስ በዚህ በሜካኒክስ ስር ካይኔማቲክስ በካይኔማቲክስ ስር ደግሞ ያሉትን ቬሎሲቲ ዲስታንስ ዲስፕሌስመንት አክሰለሬሽን እርስ በርስ ያላቸውን ግንኙነት ትርጉማቸውን ጭምር ለማየት ሞከረናል ተማሪዎች ተከታታችሁ ለማጥናት ሞክሩ እናመሰግናለን ሰላሙ ነው